በስማብ ወወልዶ መንፈስ ቅዱስ አህዶ አምላክ አሜን የእግዚአብሔር ቤተሰቦች እንደምናደራችሁ አደራችሁ እንደምኑ አሜን የአባቶቻችን አምላክ ሉል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን እጅግ ልብ ሰባሪ ዜና ነው ጀምረው እንደተለመደው አጫጭር መረጃ ይሸመጥቻለሁ በቀዳሚነት የምንመለከተው በምስራቅ ወለጋ ሀገረ ስብከት ነቀምት ከተማ የሀገረ ስብከቱ የሂሳብና በጀት ክፍል ኃላፊ መገደላቸውን ሰምተናል በጣም ልብ የሚሰብር ነው መምህር ለማፈንታሁን ይባላሉ ትናንት ጠዋት ሰዓት ገደማ ነው ወጥተው ወደ ቢሮቸው ሲጓዙ ማንነታቸው ባልታወቁ አካላት በጭ ወቅተው ያለፈው ጥቃቱ ከደረሰባቸው በኋላም ህይወታቸውን ለማትረፍ ወደ ነቀምቴ ሪፈራል ሆስፒታል ተወስደው ለሶስት ሰዓታት ያህል የህክምና እርዳታ ሲደረግላቸው ቢቆይም ማዳም ባለመቻሉ እዚህ ድካም አርፈዋል እዚህ በፊትም በነገራችን ላይ እዚህ ቦታ ላይ የሀገረ ስብከቱ የህግ ክፍል ኃላፊም በጩ መወጋታቸውን ሰምተናል እንግዲህ ወለጋን ሆን ተብሎ ኦርቶዶክስን ለማዳከም እየተሰራ ያለ ስራ ነው በእውነት የወንድማችን የሰማአትነት ነው የተቀበለው ስለ ቤተ ክርስቲያን ነው ሲሰራ የነበረው ሲሄድ የነበረው ቤተ ክርስቲያንን ለማገዝ ነው ምህር ለማ ትዳር ከያዙ ገና አንድ ሲሆን የአንድ ልጅ አባት ናቸው በሆነ ገና አንድ ነው ትዳር ተያዙ የአንድ ልጅ አባት ናቸው ከዚህ በፊት እንደነገርኳችሁ ኳችሁ አካባቢ ሌላም የሀገረ የሚሀገረሰብ ከቴግ ፍላላፊ እንዲሁ በቪላ ተወቅቶ ነበር ዛሬ ደግሞ ተወቅቶ ነበር ዛሬ ደግሞ እንደዚህ ተደርጎ እሳቸው ተወቅተዋል ይሄ ነው እንግዲህ የሆነ ያለ ምን እንደምንል አናቅም በእውነት ሰማዕትነትን ቤተክርስቲያን በየደጃችን ሆኗል በጣም የሚያናደው ደግሞ አብዛኛው ኦርቶዶክስ ምንም እንዳልተፈጠረ ሲዘፍ ልታዩ ሲጨፍር ወይም ሌላ ነገር ሲዝናና ታዩታላችሁ ይሄ ነው በጣም ነው የሚሰብረው ቢያን ሰጎን ቁሞ እንኳ የሞተውነ እንዲቀበል ማድረግ ቤተሰቡ እንዲጽናና ማድረግ ይህ ቢሰራ እንኳ ቀላል ነገር አይደለም ስቃይ ውስጥ ያሉ እንዲፈቱ ያደግ የአቅማችን ጫና እንኳ ብናደር ይህን ግን እያደረግን አደለን ዋጋ እያስከፈለን ያለው ይሄ ይሄ ነገር ደግሞ ወደፊት ይቀጥላል እንጂ በዚህ አይቆምም ነው ዋጋ ማስከፈሉ ህጣን አኩሮ ይቀጥላል ምክንያቱም ወንበዴነታቸው እነሱ ህጋዊ አድርገውት እየሄዱ ነው ሌላውና በጣም የሚያሳዝነው ደግሞ ገና ተዋህዱ ኤክስፖ እንዳይካሄድ በመንግስት መከልከሉን ሰምተናል በጣም ልብ የሚሰብር ነው በጣም በሚያሳዝኑ ሁኔታ ይገርማቸዋል ለአራት ተከታታይ ቀናት አጥር ሲታጠል ድንኳን ሲተከል ደብዳቤ ገብቷል ምንም ጥያቄ ሳይጠይቁ በተለይ ብዙ ድካምና እና ከወጣበት በኋላ የመክፈቻ ስነ ሲደርስ የተገነቡትን ማፍረስ ና ለኪሳራ መዳረግ በእውነት ይህ ምን ይባላል ማንን ሲጠቅማል ተብሎ ይታሰባል የገና ተዋህዱ እንግዲህ ባዛር አሁን በዚህ ወቅት ሊካሄድ ታስቦ የነበረ ነው ለሚመለከተው አካል ፈቃድም ገብቶ ነበረ ግን ፈቃዱንም አልፈቀዱት ስንብለው ሲያሹ ነገዛሬ ነገዛሬ ሲሉ ቆይተው አሁን መጨረሻ ላይ ደግሞ ዝግጅት ተደርጎ በጣም ብዙ ወጪ ተወጥቶ በእውነት እቃው ለክራይም በሉት ያለውም በሉት የትራንስፖርትን በሉት ያልተከፈለ ወጭ ብዙ ነገር ተደርጎ ተዘጋጀ በኋላ አይተተነዋ ትን አችሉም ማቅረብ ማቅረብ አችሉም በጣም በጣም የሚያሳዝን እኮ ነው እንግዲህ ማርኮን ኢንቨስት ኦርጋናይዘር ከኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ጠቅላይ ቤተክነት ጋር በመተባበር ነበረ ታሳስ 11-27 በጃን ሜዳ ሊካሄድ ቀጠሩ ተይዞለት የነበረው ገና የተዋሃዱ ኤክስፖ ነው የነበረው ስለዚህ መንግስት አይቻልም ብሎ ስለከለከለ መሰረዙ ነው የተሰማው እንግዲህ የማርኮን ኢንቨስትመንት ኦርጋናይዜሽን ባለቤታቱ የፍሬም አደፍርስ የአዲስ አበባ ከተማ የሰላምና ጽታ ማስቀበር ቢሮ ፈቃድ ባለመስጠቱ ምክንያት ነው ይሄ ነገር እንዲቆም የተደረገው ነው ያሉት ይጀመራል ተብሎ ማስታወቂያ ከተነገረበት ቀን በስድስት ቀናት የዘገየው ኤክስፖ እስካሁን ፈቃድ የሚሰጠው አካል ባለመገኘቱ ማካሄድ አልተቻለም ነው ያሉት እንግዲህ የሚካሄድበት ቀን ከመድረሱ ቀደም ብሎ ወደ ጽፈት የቱ ፈቃድ ለማግኘት ብዙ ተመራርሰናል ያሉት አዘጋጆቹ ዛሬ ነገ ስንባል ቀኑ በመድረሱ ምክንያት ነጋዴዎቹ ወደ ጃን ሜዳ እንዲገቡ ብንፈቅድም በፖሊስ እንዲወጡና እንዲባረሩ ተደርገዋል የሚቀድሞ ነጋዴዎች ወደጃን ሜዳ ሲሆዱ እንኳ እንዲባረሩ ነው የተደረጉ በፖሊስ የሰላምና ፀጥታ ጽፈት ቤት ቢሮ ሂደን ስንጠይቅ በደብዳቤ ሳውቃለን የሚል መልስ እንደተሰጣቸው የተናገሩት አቶ የፍሬም ፕሮግራሙ መካሄድ ካለበት ቀን እያለፈ ነውም ብለዋል ጽፈት ቤቱን ፈቃድ ለመስጠት ለምን እንዳልፈለገ የሚያውቁት ነገር እንደሌለ ተናግረዋል ኤክስፖ ከቤተክርስቲያን ህጋዊ ፈቃድ የተሰጠውና ለቤተክርስቲያኗ ገቢ ለማግኘት ያቀደ ቢሆንም ማስታወቂያ የሰሙ ሸማቾችም ጃን ሜዳ እየደረሱ እየተመለሱ ነው ተብሏል በጉዳዩ ላይ ማብራሪያ እንዲሰጥ የአዲስ አበባ ከተማ ሰላም ና ጸጥታ ቢሮ ህዝብ ግንኙነት ክፍልም ብንጠይቅም በውሳኔው ላይ መረጃ እንደሌለው አስታውቋል ነው የሚለው ይሄ ነው እንግዲህ እንዲህ አይነት ጨዋታን የሚጫወት ሌላም ህዚ ጋር በነገር ሙሉ መረጃ አለ እዛ ውስር ከፈለጋችሁ መግለጫ አለ ሙሉ መግለጫ ግን እኛንን ብናየው ባናየው ምን ያደርጋል እየሆነ ያለው ሄኖ ነው በአጭር እንዲህ አይነት ወንበዴነት ነው የተካሄደ ያለ አቃ አታካሄዱም ብለው አግደውታል የሆነ ሄኖ በጣም ልብ የሚሰብር ነው እንግዲህ ይህንም ማስቆም ካልቻልን ወደፊት እዚህ የባሰ ነገር እንደሚመጣ መጠበቅ መቻል አለብን ነው ወሌላው መረጃ የልለፍ ለአብያተ ክርስቲያናት ማሰሪያ በሚል በየመንገዱ የሚለምኑ ሰዎች ከእውቅና የውጭ ነው ብላለች የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ይህ በጣም ይዘገየና መሰራት ያለበት ነገር ነው በመንገድ ላይ ለአብያተ ክርስቲያናት ማሰሪያ ብለው የሚለምኑ አካላት እውቅና የውጭ ናቸው ስትል ኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን መግለጫ ወጣቸው የአዲስ አበባ በተለያዩ ቦታዎች ቅዱሳን ስዕላት የያዙ ሰዎች በልመና ተግባር ላይ ተሰማርተው እንደሚገኙ ይታወቃል በተመሳሳይ ቤተክርስቲያን ህፃ ማሰሪያ ነው በሚል በስፒከር እያስነገሩ የልመና ተግባር ላይ የተሰማሩ ሰዎችን ማየት አዲስ አይደለም አህዱ ሬዲዮ እነዚህን ልመና ተግባራት የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ታውቃቸዋለች ወይ ለምን ለሚገነቡ አብያተ ክርስቲያናት የገንዘብ ድጋፍ አታደርግም ሲል የኢትዮጵያ ኦርቶዶክስ ጠቋሪ ቤተክርስቲያን አዲስ ለማነጽም ሆነ ያገለገብ ቤተ ክርስቲያናትን ማደስ ጠቅላይ ቤተ ክነት ፈቃድ የሚሰጠው አግባብን አለው ያሉት በኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን የጠቅላይ ቤተ ክነት እቅድና ልማት መምሪያ ኃላፊ በተመምሪያ ዋና ኃላፊ መጋቤ ሰለሞን እንግዲ ሰላም ሰለሞን ቶልቻ ናቸው በአዲስ አበባ ሆነ በሀገሪቱ በሚገኙ ሀጉረ ስብከት ውስጥ ያሉ አብያተ ክርስቲያናት ለመገንባትም ሆነ ለማደስ መሰረታዊ ኪነጥበ መስፈርቶችን አሟልቶ አስፈላጊ ውቅድ ወጥቶ የሀገር ህዝብ ከቶ ጳጳሳት ካወቁትና ጠቅላይ ቤተ ክህነት ፈቃድ ከሰጠው በኋላ ነው ወደ ግንባታ የሚገባውም ብሏል ይህ በጣም ትልቅ ነገር ነው አብያተ ክርስቲያኖት ለማሰራት ከአካባቢ ተወላጆች ከበጓ ተራጎታትና ማህበራት ከምህመናን እንዲሁም አባቶች ከንስሐ ልጆቻቸው በሚያገኙት ገንዘብ ካልሆነ በስተቀር ማንም ሰው ወጥቶ አይቻልም ህጋዊ አይደለም ሲሉ ነው አራፊውን ያሳሰቡት በመሆኑም ቤተ ክርስቲያኗ በዚህ ሥራ ላይ የተሰማሩ ሰዎች ህጋው አይደሉም ምመኑም ከመስጠት እንዲቆጠብ ነው ቤተክርስቲያን ጠሪ ያቀረበችው ጠቅላይ ቤተክነት በየሀገረ ስብከቱ ለሚገነቡና ለሚታደሱ አብያተ ክርስቲያናት በአመት በጀት እንደሚመድብ ገልጹ አለኝ ይሁን እንጂ በየመንገዱ በየመድረኩ በተገኙ አጋጣሚ የሚታዩ ቤተክርስቲያን ተገን አድርጎ የሚለምኑ ተግባራቸው እንዲቆጠቡ ቤተ ክርስቲያንቱ ችግሩ ሲጨምር እንጂ ሲቀንስ አይታይም ሲል ነው ሀዱ ሬዲዮ የዘገቡ ስለዚህ ቤተ ክርስቲያን ዚህ በኋላ እነዚህ ሰዎች እኔን አይወክሉኝም ህኔ ውጭ ናቸው ብላለች መሆን ያለበት ይሄ ነው በሆነ እርምጃ እስካልተወሰደ ድረስ አይቆምም እውነታውን ማወቅ ያለብን ይሄ ነው በምንም ምክንያት ወደ መጨረሻው መረጃ ልለፍ ጥሩ ውሳኔ ስለሆነ ይሄ የመጨረሻው መረጃ የብፁ አቡነ ጴጥሮስ ዶክተር ና ብፁዋና ወልቃነ ጳጳሳት አመታዊ ቅዱስ ገብርኤል በዓል ለማክበር ወደ ቁልቢ ገብርኤል ገዳማ ቅንተዋል በየሙት ተሰሰ 19 ቀን የሚከበረው ሊቀ መላክ ቅዱስ ገብርኤል ሰለስቱ ደቂቅን ከቶን ሳት ያዳነበት አመታዊ ክብረ በዓል ምክንያት በማድረግ ብፁ አቡነ ዶክተር ጴጥሮስ ዶክተር ቅዱስ ሲኖዶስ ዋና ጸሐፊ ና የኒወርክና አካባቢው ሀገረሰብ ከሊቀ ጳጳስ ብፁ አቡነ መቃሪዎስ የሶማሌ እጅግ ሀገረሰብ ከት ሊቀጳጳስ ሊቃራፍ ቀሲስ በላይ መኮን የጠቅላይ ቤተክነት ምክትል ሥራ አስኪያጅ የመንበረስ ፓትሪያሪክ ጠቅላይ ቤተክነት እና የሀገረ ስብከቱ የስራ ኃላፊዎች ወደ ቁልቢ ገብሬል አቅን ተዋሊ ብፅዋና ቦልቃን ጳጳሳቱ በድሬዳዋ አየር ማረፊያ ሲደርሱ የሀገረ ስብከቱ ካህናትና ሊቃውንተ ቤተክርስቲያን ና የክልሉ የጸጥታ አካላት በተገኙበት ድሬዳዋ አየር ማረፊያ ጀምሮ አቀባበል ያደርጎላቸዋል በእለቱ በሀገረ ስብከቱ ጳጳሳት ጳጳስ በብፁ አቡነ በርቴሚስ ቴሌሜስ የእንኳን ደናመጣቸው አባታዊ መልእክት አስተላልፈዋል በደብሩ ካህናትም ጸሎተ ወንጌል መርሃ ግብር ተካሂዷል በሀገረ ስብከቱ ሊቃውንተ ቤተ ክርስቲያንም የሬዳዊ መዝሙር አቅርበዋል በመጨረሻ ብፁ አቡነ ጴጥሮስ ዶክተር የቅዱስ ኖዶስ ዋና ጸሐፊ እና እንዲሁም የኒውዮርክ ሀገረ ስከ ጳጳስ አባታዊ መልእክትና ቃለምዳን ሰጥቶ የዕለቱ የብፁን አባቶች አቀባበል መርሃ ግብር ተጠናቋል እግዚአብሔር መስቀን በሆነት በሰላም የደረሱ አሁንም በሰላም ይመልሰልን እንግዲህ እንደሚታወቀው በሀገራችን ገብርኤል ባለበት የተርስቲያን በሙሉ ይከበራል በተለይ ደግሞ ቁልቢና ዋሳ ደግሞ ለየት ባለ ነው የሚከበረውና እግዚአብሔር አምላክ በሆነት ይህን ፕሮግራም በሰላም እንዲያጠናቅልን እንጸልይ በሰላም ተመልሰው ወገኖቻቸው ወደ ቤታቸው እንዲገቡ ክፉ ስለሆነ አሁን ያለው ነገር ዋሳ የሚሄዱትን እንደዚህም ወደ ቁልብ የሚሄዱትን አዋሳ ላይ አቶ አለማየው ጢሞቴዎስ መግለጫ ሰጥተዋል በጸጥታ ጉዳይ የቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም እንዲጠናቀቅ አስፈላጊ ዝግጅት መደረጉ ነው አቶ አለማየው ጢሞቴዎስ የሲዳማ ብሔራዊ ክልላዊ መንግስት ሰላምና ጸጥታ ቢሮ ኃላፊ ናቸው የሲዳማ ብሔራዊ ክልላዊ መንግስት ሰላምና ጸጥታ ቢሮ ኃላፊ አቶ አለማየው ጢሞቴዎስ እንግዲህ የቅዱስ ገብርኤል አመታዊ ክብረ በዓል በማስመልከት ነው ልክት ያስተላለፉት የሲዳማ ክልል ሰላምና ቢሮ ኃላፊው አቶ አለማየው እንደገለጹ ከሆነ እንኳን ለቅዱስ ገብርኤል ዓመታዊ ክፍረ በዓል በሰላም አደረሳችሁ በማለት በክልሉ ብሎም በሀገራችን ለሚገኙ ኦርቶዶክስ እምነት ተከታዮች ነው ሀሳብ መልእክታቸውን ያስተላለፉት ወይም እኞታቸውን አቶ አለማየጥ መስስ በክልሉ መዲና በሆነችው ዋሳ ከተማ በልዩ ድምቀት ለሚከበረው ለዚህ ታላቅ የንግስ በዓል በሰላምና ጸጥታ ዙሪያ ግብር ኃይል አዋቅረው እየሰሩ መሆናቸውን ተናግረዋል የትኛውም የሀገራችን ክፍል የሚመጡ እንግዶች ከተማዋን እንደራሳቸው ከተማ አካባቢ በማየት መልካም ቆይታ እንዲያደርጉ ጥሪ ያስተላለፉ ሲሆን በዚህ በከተማዋ በድምቀት የሚከበረውን ክብረ በዓል ምክንያት በማድረግም በከተማው የሰፈነውን ሰላም ለማደፍረስ የሚደረግ ማንኛው እንቅስቃሴ እን አስፈላጊነቱ በህግ አግባብ እርምጃ እንደሚወሰድ ያሳስበዋል ከበዓሉ ዜማ ጀምሮ ክብረ በዓሉ በሰላም እስኪጠናቀቅ ቅዱስ እስኪጠናቀቅ ድረስ 24 ሰዓት የፖሊስ ጥበቃ በመላው ከተማዋ እንደሚደረግ የገለጹት ሲሆን ከወትሮ በተለየ በከተማዋ የሚገኙ ዲጂታል ካሜራዎች ላይ ጥበቃ በርካታ ልዩ ጥበቃና እንዲሁም በርካታ የሰው ኃይል ምደባ እንደሚደረግ ነው ያሳወቁ ጥሩ ነው በተለይም ከአዲስ አበባ የሚመጡ እንግዶች አዲስ አበባ ጀምሮ ያለውን መንገድ ሰላም በማድረግ እንግዶች አለምንም መንገላታት ወደ ከተማችን እንዲገቡ በኦሮሚያ ክልል መንግስት ጋር በጋራ እየሰራ መሆናቸውን ነው አቶ አለማጌጥ ሙሶስ ያስታወቁት በየቀጠናው ተጠናቀው ስራ እየዋሉ የሚገኙ በተለይ የፖሊስ ፈቴት የሚገኙ እንደ ፖሊስ ፈቴት ያሉ ሲሆን በዚህም ከበዓሉ ዋዜማ ቀን ጀምሮ እስከ ድረስ ወንጀለኛ ሲገኝ ሰው ፈርደው ወደ ማረሚያ ቤት የሚልኩ ጊዜያዊ ፍርድ ቤቶች ማቋቋሙን የሰላሙን ሁኔታ በሚገመግ መልኩ አጠናክረን እንግዶቻችንን ለማስተናገድ አስፈላጊ ቅድመ ሁኔታ አድርገናልን ብለዋል አቶ አለማየው ጢሞቴዎስ እንግዲህ አክለውም በአሉ ምክንያት በማድረግ በተለያዩ አገልግሎቶች ላይ ጭማሪ የሚያደርጉ በተለይም የአልጋ ቤቶች ጭማሪ የሚያሳዩ አልጋ ቤቶች ካሉ እንግዶች ከመክፈል ይልቅ እንዲጠቁሙና መንግስትን በህግ ተጠያቂ እንደሚያደርግ አሳውቀዋል ተጨማሪ አቶ አለማየው ማንኛውም አጠራጣሪ ነገር ብሎ ወንጀሎችን ከተመለከቱ በግልጽ ጥቆማ ማድረግ የሚያስፈልጋቸው ግለሰቦች የራሳቸው ስልቅ ቁጥር ላይ እንግዲህ በ994 1812 ደውላችሁ ይድረሱን ልጥር አቅርቡ በመጨረሻ መቶ አለማየው ለመላዊ ኦርቶዶክስ ተዋዶ ተከታዮች እንኳን አደረሳችሁ ብለዋል እንግዲህ እግዚአብሔር ይመስገን ይሄ ነው እንግዲህ እንግዲህ ቆልቢ ላይም እንዲህ አይነት ዝግጅቶች እንዳሉ እናቃለን በሰላም እንዲጠናቀቅ እግዚአብሔር ይርዳ ሁላችሁንም ወዳችኋሉ መረቻዎችን ሌሎች አጋሩ ላይክ ሸር አድርጉ ሰላም ሁኑልኝ